ወደ መጀመሪያው ዜናችን አልፈናል። የረመዳን ጾም ወር ሙስሊሙ ማህበረሰብ የመረዳዳት የመተዛዘንና ሌሎችም መልካም ተግባራትን የሚያጠናክርበት ሊሆን ይገባል ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። የምክር ቤቱ ፕሬዝዳንት ሀጂ ኢብራሂም ቱፋ 1444ኛ የታላቁ የረመዳን ወርን በማስመልከት ባስተላለፉት መልእክት በጾሙ ሙስሊሙ ማህበረሰብ ለፈጣሪው በመታዘዝ ትህትናን ይበልጥ የሚተገብርበት ነው ብለዋል። በተለያየ ምክንያት ለችግር የተጋለጡ ወገኖችን በመንከባከብና ካለው በማካፈል ፍቅሩን ሊገልጽ ይገባልም ሲሉ አሳስበዋል። የምክር ቤቱ ምክትል ፕሬዝዳንት ሼህ አብዱል አዚዝ አብዱል ወሊ ሙስሊሙ ማህበረሰብ በረመዳን ጾም መንፈሳዊ ተግባራትን በትጋት በመከወን ፈጣሪውን ሊያስብ ይገባል ብለዋል። ይህ በእንዲህ እንዳለም 1444ኛው የረመዳን ወር ዛሬ ማክሰኞ ጨረቃ ከታየች ነገ ረቡዕ መጋቢት 13 ቀን 2015 የሚጀምር ሲሆን ጨረቃ ካልታየች ሐሙስ መጋቢት 14 ቀን 2015 እንደሚጀምር የፌዴራል ጠቅላይ ሸሪያ ፍርድ ቤት አስታውቋል። ዘገባው የሪፖርተራችን ይድነቃቸው ሰማው ነው። ከንቲባ አዳነች አቤቤ በጅጅጋ ከተማ የመጀመሪያውን የተስፋ ብርሃን የምገባ ማዕከል ግንባታ ስራ አስጀመሩ። በአዲስ አበባ በዝቅተኛ የኑሮ ደረጃ ላይ ያለውን ማህበረሰብ ተጠቃሚ እያደረገ ያለው ስኬታማ ሰው ተኮር ተግባር በእህት ከተማ የምስራቋ ጮራ ጅግጅጋ ከተማ የመጀመሪያውን የተስፋ ብርሃን የምገባ ማዕከል ግንባታ ስራ በዛሬው ዕለት አስጀምረናል ሲሉ ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው አስፍረዋል። የብልጽግናችን ማህበራዊ ፍትህ ፕሮግራም በተጨባጭ ህዝባችንን እየጠቀመ የነበረውን ትስስራችንን እያጠናከረ ነው ያሉት ከንቲባዋ ይህንን ተግባር ማስፋትና ማህበራዊ ልማታችንን ይበልጥ ተደራሽ ማድረግ አስፈላጊ ነው ሲሉ ተናግረዋል። ማዕከሉ በአዲስ አበባና በሚድሮክ ኢንቨስትመንት ግሩፕ ትብብር የሚገነባ መሆኑንም አስታውቀዋል። በዓለም አቀፍ ደረጃ ለ112ኛ ጊዜ በኢትዮጵያ ለ47ኛ ጊዜ እኔ የእህቴ ጠባቂ ነኝ በሚል መሪ ቃል የሴቶች ቀን በሀገር አቀፍ ደረጃ የማጠቃለያ መርሃ ግብር በአፋር ሰመራ ከተማ ተካሂዷል። እኔ የእህቴ ጠባቂ ነኝ በሚል መሪ ቃል በሀገር አቀፍ ደረጃ ከፌዴራል ከተለያዩ የፌዴራል ሚኒስቴር መስሪያ ቤቶች የተውጣጡ ሚኒስትሮች፣ ሚኒስትር ዴታዎች፣ ከፌዴራል የተውጣጡ ባለድርሻ አካላት፣ የክልሎችና ከተማ አስተዳደር ተወካዮች በተገኙበት በአፋር ክልል ሰመራ ከተማ የማጠቃለያ መርሃ ግብር ተካሂዷል። በመድረኩ ላይ ተገኝተው የመክፈቻ ንግግር ያደረጉት የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የዘንድሮ የሴቶች ቀንን ስናከብር ሴቶች ለመብታቸውና ለእኩልነት ታግለው ያገኙትን ድል የምንዘክርበትና ለማህበረሰባቸው ማበርከት የሚገባቸውን ውጤት የምንመዝንበት ቀን ነው ብለዋል። በሕዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቅ ሰሙ ማሞ በበኩላቸው ሴቶችን ለማብቃትና ተጠቃሚ ለማድረግ በየደረጃው ተጠቃሚ ሴቶችን ለማብቃትና ተጠቃሚ ለማድረግ ብሎም የሴቶችን ሁለንተናዊ ተሳትፎ ለማጠናከር ትውልድ የመገንባት ስራዎች ተጠናክረው ይቀጥላሉ ብለዋል። የአፋር ክልል ሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ አይሻ ያሲን በበኩላቸው ለሴቶች መብቃት ትልቁን ሚና የሚጫወቱት አመራሩ መሆኑን ጠቁመዋል። በኢትዮጵያ ተቋማት ዓለም አቀፍ የፋይናንስ ሪፖርትን ተግባራዊ በማድረግ ለካፒታል ገበያ ስርዓት ሊዘጋጁ እንደሚገባ የኢትዮጵያ ካፒታል ገበያ ባለስልጣን ገለጸ። በኢትዮጵያ ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍና የኢንቨስትመንት ስጋቶችን የመጋራት አሰራርን በማስፋት የሀገሪቱን ኢኮኖሚ ልማት የሚደግፍ የካፒታል ገበያ አዋጅ ቁጥር 1248 ህዝባር 2013 ጸድቋል። በዚህም የፋይናንስ ሪፖርት አዘገጃጀትና አቀራረብን በኃላፊነት የሚመራና የሚቆጣጠር የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ተግባራዊ ተደርጓል። የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ዋና ዳይሬክተር ሂክመት አብደላ ኢትዮጵያ ቦርዱ እስከተቋቋመበት ጊዜ ድረስ ዓለም አቀፍ የፋይናንስ ሪፖርት ደረጃ አልነበራትም ብለዋል። በኢትዮጵያ ተቋማት በካፒታል ገበያ ከዓለም አቀፍ ኢንቨስተሮች ጋር ተወዳዳሪና ተመራጭ ለመሆን ደረጃውን የጠበቀ የፋይናንስ ሪፖርት አቀራረብን ተግባራዊ ለማድረግ መዘጋጀት እንዳለባቸው ጠቁመው ቦርዱም አስፈላጊውን ድጋፍና ክትትል ለማድረግ ዝግጁ መሆኑን አረጋግጠዋል። ወደ ውጭ ጉዳይ ስናልፍ ደግሞ የሴኔጋል ፕሬዝዳንት ለሶስተኛ ዙር በሚካሄደው ምርጫ መወዳደር አይችሉም ተብሎ የቀረበባቸውን ተቃውሞ ውድቅ አድርገዋል።
በሀገሪቱ የሚገኙ ተቃዋሚዎች ማኪሳል ለሶስተኛ ጊዜ ለምርጫ የሚቀርቡ ከሆነ የሀገሪቱን ህገ መንግስት የሚጣረስና የፖለቲካ ምህዳሩ ላይ ውጥረት የሚፈጥር ነው ብለዋል። እንደ አውሮፓውያን አቆጣጠር በ2012 ወደ ስልጣን የመጡት ፕሬዝዳንቱ ምንም እንኳን ለምርጫ እንደሚወዳደሩ ያሉት ነገር ባይኖርም በሀገሪቱ የተሻሻለው ህግ ወደ ስልጣን የመጣሁበትን የመጀመሪያው ዙር የሚያካትት አይደለም እያሉ ነው። ሴኔጋል እንደ አውሮፓውያን አቆጣጠር ፕሬዝዳንት ማኪሳል ወደ ስልጣን ከመጡ በኋላ የፕሬዝዳንቱን የምርጫ ጊዜ ከ7 ዓመት ወደ 5 ዓመት ማሻሻሏ የሚታወቅ ሲሆን ይህም በሀገሪቱ ፕሬዝዳንት ሆኖ የሚመረጠው መሪ ለሁለት ዙር የሚቆይ ይሆናል። ዘገባው የአፍሪካ ኒውስ ነው። የአየር ንብረት ለውጥ እያደረሰ ያለው ጉዳት በዓለማችን አስከፊ ደረጃ ላይ መድረሱ እየተገለጸ ነው። የዘርፉ ተመራማሪዎች የጉዳቱ መጠን ይደርሳል ተብሎ ከተገመተው በላይ መሆኑንም ጥናቶች ያሳያሉ ብለዋል። የተባበሩት መንግስታት ድርጅት የአካባቢ ለውጥ ተመራማሪዎች ቡድን ያሳተመው አዲስ መረጃ እንደሚያሳየው በከፍተኛ ጎርፍና ድርቅ በርካታ ሀገራት እየተሰቃዩ ናቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ችግሩን ለመፍታት የዓለማችን ነዋሪዎች በአፋጣኝ እርምጃ መውሰድ አለባቸው ብለዋል። የአርክቲክ ግግር በረዶ በዓለም ሙቀት መጨመር ምክንያት መቅለጡ ደግሞ የችግሩ ዋና ምክንያት መሆኑን አብራርተዋል። በአሁኑ ሰዓት የተባበሩት መንግስታት ድርጅት የአካባቢ ለውጥ ባለሙያዎች ቡድን በመፍትሄዎቹ ላይ የመከረ መሆኑን የዘገበው ዶቼ ቬለ ነው። ኢቲቪ 57 ይቀጥላል። በዝርዝር ጉዳዮች ደግሞ መልሰን እንገናኛለን። ውጭ ያለው ልጅ ብር ላከልኝ፣ ለጉዳይ ደረሰልኝ። እንኳን ደስ አለሽ። በቃ ባንክ ሳይዘጋ አሁኑኑ መሄድ አለብሽ። አሁንማ ቴሌ ዘይዷል። በስልክ ቁጥሬ እኮ ገንዘቡ እጄ ገብቷል። እንዴ በምን ተአምር! በቴሌ ብር። ቴሌ ብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ መላ። የረፍት ቀን የሥራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ። ቴሌ ብር ሐዋላ የተላከሎትን ገንዘብ ወዲያው በእጆ ያቀብላል። ለፈለጉት ጉዳይ የልቦን ያደርሳል። ከውጭ ሀገር በቴሌብር ዓለም አቀፍ ሐዋላ ገንዘብ ሲላክሉ 5% ተጨማሪ ስጦታ ያገኛሉ። በቴሌብር ዓለም አቀፍ ሐዋላ በተላከሉት ገንዘብ የቴሌብር አገልግሎትን ተጠቅሞ ክፍያዎች መፈጸም፣ ከቴሌብር ወኪል ወይም ሽያጭ ማዕከሎቻችን ገንዘብ ውጪ ማድረግ፣ እንዲሁም ወደ ባንክ አካውንቶ በቀላሉ ማስተላለፍ ይችላሉ። ቴሌብር ሐዋላ አንጀት አረስ መላ። ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም። በዝርዝር ወደምንመለከታቸው ጉዳዮች አልፈናል። የባህር ዳር ዘጌ መንገድ ግንባታ ለረጅም ጊዜ በመጓተቱ መቸገራቸውን የአካባቢው ነዋሪዎች ገለጹ። የኢትዮጵያ መንገዶች አስተዳደር በበኩሉ የመንገዱን ቀሪ ስራዎች በዚህ ዓመት ለማጠናቀቅ ጥረት እያደረገ መሆኑን ገልጿል። የነዋጋቸው ተጨማሪ አለው። ይህ አሁን የምንገኝበት የባህር ዳር ዘጌ የመንገድ ግንባታ ፕሮጀክት በአጠቃላይ ወደ 21 ኪሎ ሜትር ይረዝማል። ግንባታው ከተጀመረ ከአምስት ዓመታትን በላይ ያስቆጠረ ቢሆንም አሁንም ድረስ ግንባታው መጠናቀቅ ባለመቻሉ የአካባቢውን ህብረተሰብ ቅሬታ ላይ ጥሏል። በመንገዱ አለመሰራት ምክንያት እንድፈልግ አናገኝም። በመንገዱ ምክንያት ማለት ነው። አንደኛ መንገድ ትራንስፖርቱ መንገዱ ተበላሽቷል እያሉ ወደዚህ መምጣት አይችሉም። የሆነ ሞተሮችም ያው ልክ ነው ያላግባብ ዝም ብሎ ከትራንስፖርትና ከእንትን ውድነት 4-5 እየጫኑ ይሄዳሉ። ምን ይላሉ? በቃ በዚህ ምክንያት ብቻ ችግር አለ። በቃ የህዝብ ትራንስፖርት አገልግሎት የሚሰጡ አሽከርካሪዎችም መንገዱ ምቹ ባለመሆኑ መቸገራቸውን ያነሳሉ። ያው መንገዱ እንደምታዩት አስቸጋሪ ነው። ያው ውጣ ውረድ አለው። ያው ይቺ አካባቢ ድና ትመስላለች እንጂ ወደዛ ወደ ጭንባ አስቸጋሪ ነው። አንደኛ ስፔር ፓርት ውድ ነው። ያው ባለስራ ይሰብራል። አንድ ጊዜ መተን እንኳን ሁለተኛን የማንመለስበት ችግር ነው ያለ። በቃ ምንም አሁን ሄደን ተመልሰን ጋራጅ ነው የምንሄደው ምንገባው። በቃ በጣም ያስጠላል። ቢሰሩልን አሪፍ ነበረ። ከአምስት ዓመት በፊት በ554 ሚሊዮን ብር በጀት በሁለት ዓመት ተኩል ጊዜ ውስጥ ለማጠናቀቅ ጊዜ ተቆርጦለት የነበረው የመንገድ ፕሮጀክት በጊዜው ባለመጠናቀቁ ለስራ ተቋራጩ ተጨማሪ የሁለት ዓመት ተኩል ጊዜ ተፈቅዶለት ቆይቷል። ሆኖም በተፈቀደለት ተጨማሪ ጊዜም ግንባታውን ማጠናቀቅ አልቻለም። አሁን ላይ ስራ ተቋራጩ ግንባታውን አቋርጧል። በኢትዮጵያ መንገዶች አስተዳደር የባህር ዳር ፕሮጀክት ጽህፈት ቤት ስራ አስኪያጅ ኢንጂነር ዮሴፍ ወርቁ ሶስተኛ ወገን ችግሮች ከግንባታ ተቋራጩ ችግር ጋር ተዳምሮ ግንባታው እንዲጓተት አድርጓል ይላሉ። የ2.5 ይር ፕሮጀክት ሆኖ እስከ 4 ዓመት ድረስ የወሰን ማስከበር ስራ አልጨረስም ነበር። ያ ሲሪየስሊ አፌክት አድርጎታል። ሌላው ችግር የስራ ተቋራጩ ችግር ነበረበት። በተለይ ደግሞ ቅድም እንዳልኩት የወሰን ማስቸገበሩ ችግር፣ ሌሎችም ተያያዥ ነገሮች አፌክት እያደረጉት ሲመጡ የስራ ተቋራጩ በራሱም ችግር ተጨምሮበት ስራውን እያጓተተ መጣ። በተለይ ደግሞ ወሰን ማስከበሩ ስራ ካለቀ በኋላ
በአጠቃላይ የስራ ተቋራጩ ችግር ለዚህ ፕሮጀክት መጠናቀቅ ትልቅ እንትን ሆኖበታል። የባህር ዳር ከተማ አስተዳደር ከንቲባ ጽፈት ቤት ኃላፊ ወይዘሮ አስራት ሙጬ በስራ ተቋራጩ የሚነሳው የሶስተኛው ወገን ጉዳይ ለፕሮጀክቱ መጓተት እንደዋና ምክንያት መነሳቱ ተቀባይነት የለውም ብለዋል። ፕሮጀክቱ እንደገባ ከሶስተኛው ወገን ንጹህ አርጎ ያለመሰጠቱ አንድ ፋክተር ሊሆን ይችላል እንጂ ከሶስተኛው ወገን ንጹህ የሆነውን ቦታም እየሰራው አልነበረም። አሁንኛም እንደገባነ ፕሮጀክቱ አክቲቭሊ ከሶስተኛው ወገን ነጻ የሆነውን ቦታ እየሰራ ሶስተኛው ወገኑ እንዲጸዳለት እየጠየቀም አልነበረም። በኢትዮጵያ መንገዶች አስተዳደር የባህር ዳር ፕሮጀክት ጽፈት ቤት ስራ አስኪያጅ ኢንጂነር ዮሴፍ ወርቁ የመንገድ ፕሮጀክቱ ግንባታ እስካሁን 62% መድረሱን ተናግረዋል። ቀሪውን ስራ በዚሁ አመት ለማጠናቀቅ እንደሚሰራም ገልጸዋል። የተሻሉ አማራጮችን ያያየን ነው። ባጭር ጊዜ ውስጥ ስራው ተጀምሮ በዚህ አመት ማለቅም ይችላልበት። በመንገድ ግንባታ ፕሮጀክቱ አካባቢ የሚኖረው ህብረተሰብም ግንባታው እንዲጠናቀቅ አስፈላጊውን ድጋፍና ትብብር እንዲያደርግም ጥሪ ይቀርባል። ለኢቲቪ ይህን ዋጋቸው ከባህር ዳር። የጋምቤላ ነዋሪዎች በከተማዋ ጠቅላላ ሆስፒታል በሚፈለገው መጠን አገልግሎት እያገኙ አለመሆኑን ገልጸዋል። ሆስፒታሉ የተገልጋዮች ቁጥር በመጨመራቸው በህክምና አገልግሎት ላይ ክፍተት ስለመፈጠሩም ገልጿል። ቶክሮች ተጨማሪ አሉ። የጋምቤላ ከተማ ጠቅላላ ሆስፒታል በቀን ለ500 ተገልጋዮች የህክምና አገልግሎት እየሰጠ ይገኛል። ሆኖም ግን የሆስፒታሉን አጠቃላይ አገልግሎት አስመልክቶ ያነጋገረናቸው ተገልጋዮች እንዳሉት በሆስፒታሉ በቂ የመድኃኒት አቅርቦትና ምርመራ እያገኙ እንዳልሆነ ይናገራሉ። እንደምትመለከተው በአልጋ እጥረት ምክንያት ተቀምጬ ነው ያለሁት። በሆስፒታሉ በቂ የሆነ አልጋ የለም። ሆስፒታሉ ይህንን ሊያሟላ ይገባል። ልጄ ታሞብኝ የምፈልገውን አገልግሎት አግኝቻለሁ። ቢሆንም ግን በሆስፒታሉ የታዘዙልኝን መድኃኒት አላገኘሁም። እዚህ የመጣሁት ለህክምና ነው። በሆስፒታሉም ለ20 ቀን ያክል ቆይቻለሁ። ነገር ግን የታዘዘልኝን መድኃኒት ላገኝ አልቻልኩም። የጋምቤላ ጠቅላላ ሆስፒታል ሜዲካል ዳይሬክተር ዶክተር ማኩሞድ በጋምቤላ ከተማ የሚገኘው ጠቅላላ ሆስፒታል የመድኃኒት እጥረት በመኖሩ የመድኃኒት ችግር ለመቅረፍ እየሰራ ነው ብሏል። ሙሉ በሙሉ ደስተኛ ሆኖ ይስተናገዳሉ ማለት ባልችልም እኛ የአቅማችንን የፈቀደውን ያህል እያስተናገድ ነው ብዬ ነው ማሰብ። ለታካሚዎች የሚሰጠው መድኃኒት ሁሉንም ያገኛለሁ ማለት ባልችልም ያው በከፊል ኦልሞስት ከ70-80% ባለውን ሆስፒታል ውስጥ ያገኛለሁ ብዬ አስባለሁ። ይህም የሆነበት ምክንያት ምንድን ነው? ያው አንዳንድ ጊዜ የምንፈልጋቸውን መድኃኒቶች እዚህ ሪጂናል ኤፕሳ የሚባለው ድርጅት በአግባቡ የምንፈልጋቸው መድኃኒቶች ሳያሟሉ ሲቀሩ ነው። ነገር ግን ያው እኛ በመጣ ቁጥር ያን መድኃኒት አቬል የምናደርግበት ሁኔታዎች አሉ። የጋምቤላ ጠቅላላ ሆስፒታል ስራ አስኪያጅ ኦኮት እጁሉ እንደገለጹት በጋምቤላ ከተማ የሚገኘው ጠቅላላ ሆስፒታል ብቸኛ በመሆኑ የአገልግሎት አሰጣጥና የተገልጋዮች ቁጥር ሊጣጣም አልቻለም ብሏል። በቀን ከ500 ህሙማን በላይ እናስተናግዳለን። በወር ግን በተመላላሽ ህክምና ላይ ወደ 11,000 እስከ 12,000 በሽተኞችን እናስተናግዳለን። በድንገተኛ በኩል ደግሞ ከ2,500 ህጻናት ድንገተኞች እናስተናግዳለን። በልካቸው ይስተናገዳሉ ለማለት ያስቸግራል። ብቸኛ ሆስፒታል እንደመሆኑ መጠን በክልሉ ከአቅሙ በላይ ነው ያስተናገደ ያለው። በዚህ ምክንያት ለህሙማን በቂ አገልግሎት የተሰጠ ነው ለማለት ያስቸግራል። ሆስፒታሉ አንድ ሆስፒታል እንደመሆኑ መጠን አቅሙ ማጎልበት ያስፈልጋል። ለምን አንድ ብቸኛ ሆስፒታል ነው ያለችው? ለኦስት ኮሚኒቲ እና ለሪፉጂም ስለሚያገለግል አቅሙ ማጎልበት ያስፈልጋል። የተማሪዎችን ዝቅተኛ ውጤት ለማሻሻል ወላጆች፣ መምህራንና የዘርፉ ባለድርሻ አካላት ተግተው እንዲሰሩ የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ጥሪ አቀረበ። በተለያዩ የክልሉ ትምህርት ቤቶች የሚማሩ የ12ኛ ክፍል ተማሪዎችም የተሻለ ውጤት ለማምጣት ከወዲሁ እየተዘጋጁ መሆኑን አስታውቀዋል። ጀማል አህመድ ተጨማሪ አለው።
تماري منهل عبد الرحيم النا قادينو جوا باسوسا هولتنيا درجة مرتبت ياسرا هولتنيا كفل تماري ناتجو إن تماري منهل كهولت شاسرا راتو ياسرا هولتنيا كفل فتنا يتماري وجود إتماش كل كل قارت عيزو تمسا ساي إت أفان تان دايدر سباتجو بزق جتلاي قنيالو لالفو فتنا وط إتمانس مكنيات ناتجو يلو عجون تماري وجو قلس عالو هون دتايو يولت شاسرا راتام تمرت ينتران ستفتتين تماري وط إتاچو زق تنيانا بالتت أبك أمل كنبر يهرمو يهونو كورجا بمكرسو يوت إتوك أنسال شجرو تماري لاينو تماريو إرسو ترى تارغو كالات أنا وهي كارسرة وتأتي لي أما تايشلو أبزانيو شو تأتينا من زك قبلو باشوانا يودكو بزناشو كنا أبزانيو شو يودكو تيا بتماريو شو زقجت ما نسم ما نسم ولتنيا ولا جا تلك تكرتي فلقال بقت أي لم يتبقى شو بهراوي فتنا بزقجت لي مهونات شونم تماريو شو تناقروال كارزي بفتي من مارون أربع دقيقة ودان دسات وما صدق يتمارن الجنيال تماري راسون شلو نجا هاجر تركابي سلم منهم ولا تني راساتن شلل تروت إثنين نامت أنا براساتن سرتن براساتي اللفات ما انببنا تسفى على ما قرتنا لالفو عمد ياسرا ولتنيا كفل فتنا يتماريو تشوت اتمانس يبالي درشاكا لا تصادفو زك تنيا مهون اند مكريان تنستوال اند ولاج مهابرسابو من دنو لتماريو تش لزك جتم ايفن بممار ماستمارو هيدات لي كتتل دقافات شو مني مسلال بلنسنناي جامانا سانبرا وطيتي يامتو عيد الله لمن بامتو يتسطى بورشين على لامارينيا الإنجليزية لحساب وزت لمي ماروت جن ممرانوش يعملون يتمرتزة ياتناك كوسلال هون تماريوشو كما جمرة بورشين إسكامش أرشا بورشينو فتنا ميوتا وتأتوا لما شاشة لمسجلو يتلي أيو سراوتشم أي تسرم هونو تقل سؤال أهون لو دكاو يتماري وتأت اندي تادرغن ولاتشنم يدرشاتشنن توتتن نزين تماريوش ما بقاتن چلال لنبا ميلو زوريا በጣም ሰፊ ውይይት ተደርጎ እኛም አክሽን ፕላን አውጥተን ወደ ስራ የገባንበት ሁኔታ አለ እንደ ወመይ እንደ ትምርት ቤቱ ትልቅ አላፍነት ስላለብን እኛም ያለፈውን አመት የ2014 ተማሪዎች ውጤት አይተን ብዙም አዝነናል እኛም ከዛ በመነሳት ነው ይሄን ትምርት ቤት በጥሩ ሁኔታ ይያዝነው ያለነው የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ ጃፈር ሃሩን ቢሮ የትምህርት ጥራትን ለማሻሻል ባለድርሻ አካላትን ያሳተፈ የንቅናቄ ስራ እየሰራ መሆኑን ገልጸዋል። ኃላፊነታቸው በደንብ ያልተገነዘቡ ባለድርሻ አካላትን በሚገባ ውይይት ማድረግ አስፈላጊ ሆኖ ተገኝቷል ማለት ነው። ከተማ አስተዳደሮች ጨምሮ ለ15 ተከታታይ ቀናት ከተማሪና ከወላጆች ከመምህራን ጋር ውይይት ተደርጓል ማለት ነው። የዘርፉ ባለድርሻ አካላት ተቀናጅተው በመስራት የተሻለ ውጤት እንዲመጣ ኃላፊነታቸው እንዲወጡም አቶ ጃፈር ጥሪ አቀረበዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ። የመደመር ትውልድ መጽሐፍ የምርቃት ስነ ስርዓት በኦሮሚያ ክልል ደረጃ በሸራተን አዲስ በመከናወን ላይ ይገኛል። የመደመር ትውልድ መጽሐፍ ከመደመር ሐሳብ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ የጻፉት ሶስተኛ መጽሐፍ ነው። ሶስተኛ መጽሐፍ የመደመር ትውልድ ሽያጭ በባሌ ዞን ለሚገኘው የሶፉ መርዋሻ የቱሪዝም መሰረተ ልማት ማስገንቢያ እንደሚውልም ታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጣን ሪፖርተራችን ሳዳት መሐመድ ሳኒ በቀጥታ መስመር ላይ ይገኛል። ሳዳት የመደመር ትውልድ መጽሐፍ ምርቃት ምን ይመስላል መረጃህን አድርሰን። አመሰግናለሁ መግደላይት። እንግዲህ ዛሬ እየተካሄደ የሚገኘው በሸራተን አዲስ ማለት ነው የምርቃት ሳይሆን መጽሐፉን ማስተዋወቅና እንደዚሁም የሽያጭ መራገብሩን ይፋ ማድረግ ነው። ከዚህ ጋር በተያያዘ የክልሉ ርዕሰ መስተዳደር የኦሮሚያ ክልል ርዕሰ መስተዳደር ማለት ነው አቶ ሽመልስ አብዲሳ እንደዚሁም የከፍተኛ የብልጽግና አባላት እንደዚሁም የክልሉ ከፍተኛ የመንግስት ኃላፊዎች ከዚህም ባሻገር ባለሀብቶች በክልሉ ውስጥ የሚንቀሳቀሱ ከክልሉ ውጪ የሚንቀሳቀሱ ባለሀብቶች እዚህ የመጽሐፉ ሽያጭ ማስጀመሪያ መራገብርና እንዲሁም ማስተዋወቅ ላይ ተገኝቷል። ከዚህም ባሻገር ከተለያየ ተቋማት የመጡ ምሁራን ስለ መጽሐፉ ያላቸውን ሐሳብ አቀርበዋል። እንደዚሁም ደግሞ የመጽሐፉ ዋነኛ ውስጣዊ መልእክት ነው ያሉትን ጉዳይ በራሳቸው መንገድ ጨምቀው ለታዳሚው አቀርበዋል። በዚህ መራገብር ላይ እንግዲህ ዋነኛ ሐሳብ የተደረገው ከመጽሐፉ የሚገኘውን ገቢ ማሳደግ ነበር። ከዚህ ጋር በተያያዘ
በርካታ ባለሀብቶች በተለያየ አመጣን ያላቸው የገንዘብ መጠን ድጋፍ በማድረግ መጻፉን እየገዙ ነው የሚገኙት በአሁኑ ሰዓት ማለት ነው። ከ5 ሚሊዮን እስከ 10 ሚሊዮን ድረስ ባለው ሁኔታ መጻፉን እየገዙ እንደሚገኙ ለራሳችን መመልከት ይችላል። ይህም የመጻፉ ገቢ በዋናነት የሚሆነው በባሌ ዞን ወይም በመስራቅ ባሌ በሚገኘው የሶፉ መርዋሻ የመሰረተ ልማት ማስፋፊያ አስፈላጊ ሆኖ በመገኘቱ ጠቅላይ ሚኒስትሩ ቃል በገቡት መሰረት ወደዛ የሚሄድ ነው ማለት ነው። ከዚህ የሚገኘው ገቢ መጻፉ እንግዲህ ይሄ የመጀመሪያ አይደለም። ጠቅላይ ሚኒስትሩ መጻፍ ሲጽፉ ይሄ ሶስተኛ ነው። ከመደመር ሐሳቤ ጋር በተያያዘ በተለያየ ጊዜያት በእሳቸው በጠቅላይ ሚኒስትሩ በነበሩባቸው ጊዜያት ከሐሳቡ ጀምሮ ከሂደቱ ጀምሮ እንደገና ደግሞ በዚህ ጊዜ ውስጥ የተወጠሩ ትውልዶች ከዚህ በፊት የነበሩ ትውልዶች እነዚህን የዳሰሱ ጉዳዮችን ያስቀመጡባቸው ሶስት መጻፎች ናቸው። የመጀመሪያዎቹ ሁለት መጻፎች እንግዲህ እንደምናውቀው ከዛ የተገኘው ገቢ በርካታ በትምህርት ቤቶች ተገንብተውበታል ማለት ነው። መጻፎቹ ሐሳብ ከማሻገር ባሻገር ደግሞ ለትውልድ የሚሆኑ ትምህርት ቤቶችን እንደዚሁም ደግሞ መሰል የቱሪዝም ቦታዎችን መሰረተ ልማቶችን ለማሟላት እየዋሉ ነው። ስለዚህ ከውቀት ባሻገር ደግሞ ገቢ በማስገኘት ማህበረሰቡን በተጨማሪ እርዳታ ሊያደርጉ የሚችሉ መጻፍቶች ናቸው እስካሁን ድረስ የወጡት ማለት እንችላለን ማለት ነው። እንግዲህ አሁን ባለው መርሃ ግብር መሰረት የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ከባለሀብቶች ከሚገቡት ቃል ባሻገር ግዥም የሚፈጽሙ ካሉ እነሱን ሽልማትም እየሰጡ ነው። የውቅና መድረክ እየተካሄደ ነው የሚገኘው። ባለሀብቶችም በነቂስ መጻፉን እየገዙ ነው የሚገኙት። በዚህ ፕሮግራም ላይ አባገዳዎችን ጨምሮ አደሲቂዎች እንዲሁም ሌሎች የማህበረሰብ ተወካዮች ተገኝተው በመታደም ላይ ነው የሚገኙት። በቀጣይ የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ መልእክት ያስተላልፋሉ ተብሎ ነው የሚጠበቀው። ይህንን በሁለት ሰዓት የዜና አወጃ ሰዓታችን ላይ መተን ተጨማሪ መረጃ የምናቀርብ ይሆናል። መግደላዊት መልካም፣ እናመሰግናለን ሳዳት። እሺ ተመልካቾች፣ ኢቲቪ 57 በቢዝነስና ስፖርት መረጃዎች ይቀጥላል። ከኔ ጋር ሁለት ሰዓት በአጀንዳና በሌሎች ጉዳዮች መለሳለሁ። አብራችሁን ቆዩ።